እንዴት ናችሁ? እንዴት ናችሁ? ባክ ወደ አንተ አይደለም ካሜራው። ኖርማል እንደዚህ አላለ። ኖርማል ፍርፍርና ምንድነው ሌላ ያለው? ሌላ እንዳለ ስጋ ነክ ነገር። አንዳንድ ምግብ ሽሮ ተጋቢ ነው፣ ፍርፍር ሌላስ? ምስራ አለ? እሺ በቃ ሽሮና ተጋቢ ነው። አረ ሽሮና ተጋቢ ነው አይደል? ፍርፍርና ተጋቢ ነው። እንዴት አደራችሁ? ዛሬ ከቁርስ ነው የምንጀምረው ቀናችን። እስቲ እንዴት እንደሚሆን እናየዋለን። ውዳችን ወዳችኋል። የቢክ አካውንት ላይ ስገባ ሁለት ቪዲዮ ፖስቷል። ዛሬ ነው ማለት ሁለት ቪዲዮ ፖስቷል ነው የሚለው። ሁለት ሁሉ አልክ ነው እኮ የሚባለው። አይደለም ልክድ ነው። ምንም የሚያምነው ነገር የለም። ቴክኖሎጂ አይሰማም። እንደኛ አይደለም። ክደት አይደለም። ወንድማቸው 10,000 ብሩን ተበልቷል፣ ግን አንሰጥም እያለ ሰጠዋለን። ይኸውላችሁ አሁን ከዚህ በፊት የነበረው ቪዲዮ እዩት። እሁድ ነው የተፖስተው። ይህም አሁን የተፖስተው ቪዲዮ እሁድ ነው። ስለዚህ ቅዳሜ ዘለዋል ማለት ነው። ቀዳችልንና ወሰደች መመሰለች። በእንደዚህ ቴሌግራም ላይ ባሉት ቢቶች በጣም በፍቅር ነው እያዩ ያለው። ማ እንዴት ነው የምታምሪው? ሽሯ ጠርጓል። ጠረቅ ጠረቅ ነገር አሉ። ጠረቅ ጠረቅ ፏፏ ከስር ልጅ የት አባቱ የታ አንተ ደንበኛም ታርክ ነው እንዴ? ደሩን አንጠቀም ለዘን ለችግሬ ነው። ፎርማ ነው እንደዚህ ነው። ግን ስልክ ነው ማን ስልክ ነው? ስነ ስርዓት ስልክ ነው። እንትን አለው ምናምን ካሜራውን ላላት እንዴ በዚህ በኩል ነው ቻርጅ የምታደርገው? ሁለት ሲም ካርድ ይዛለች። በምን አቅሙ ሚሞሪ ካርድ? አረ ሁለት ሲም ካርድ ይዛለች። በጣም ትንሽ ነች። ሚሞሪም ትቀበላለች። እዛ ሙዚቃ ምናምን ትከፍትባታለች። ሚሞሪ አላት ከመንደስ ምን ሆነ ነው እንደባለ ሀብት ተዘርጥጠ ነገሮች ሲመቻችሁልን እንደዚህ ነው። መላጣዳም ነገሮች ተመቻችሁልን። በነገራችን ላይ እኔ እኮ አታምነኝ ታውቃለህ? ምን አታምነኝ? አያቴ ያወረሱኝ እኮ ሁለት ግመልና 18 በጋለኝ። እንደውም ግመሎቹ ዘጠኝ ድማ አንድ ጉድና ሙሉ የአበባ እርሻ ነው። ህይወት ቀጥሏል። ህይወት በኢትዮጵያ ቀጥሏል። መናገር አልደገመው። ወይኔ በእናትህ አንተ ከዚህ በ መልኩን ያጓጓኝ ባይ ማን ያዘዘልኝ? ምን
ይሄኛው ምን ብለ ያዝ አላክም ስሙ አላክም የምር ለሞከር ግን ምን እንዴ ከኔ አቅም ስኛ አንተ አሰዳቢ ጸድኝ አሁን ወደ ቤት ተመልሰናል። ትንሽ እየደካከመኝ ነው ነገር እና ተመልሼ መውጣ ይመስለኛል። እርግጠኛ አይደለሁ። እስቲ ለፊሊቡና ይሄድ ነው አባት እና ቤት እስከ ተቀረጽኩ ለምን እንደገና አሰረው? ምኑን ለምን እንደገና አሰረው? ወክ ወክ ማስክ አርጋ ዶክተር ሊያን ነው ምንጠራል። ዘ ወክ ሲቹዌሽን ሲቹዌሽን አ ረስተው ነው እግዚአብሔር ይስሙ። ወገኖች ቤት ገብተናል። አሁን አብራችሁኝ ስለዋላችሁ ደስ ብሎኛል እና ሰብስክራይብ ያረጋችሁ ወዳችኋለሁ። ቻው ነገ እንገናኝ ባይ።